የምሬን እኮ ነው እንዴ? አንቺ አሽሹ የኔ ይሸታል ማለት ምን ሲያሽሹ? እስቲ ቆይ ይሸታል በእናትሽ ይሸታል እስቲ ሞክሪው። ይሸታል ይቆይ እስቲ ይሸታል ይሸታል እሺ በለኝ ተብለ እሺ ይሸታል ማለት ነው ማለት ይሸታል ይቃም አሽሹ እሺ ይሸታል ይሸታል። አረ ሰላም ጤና ይስጥልኝ የኢትዮ ሪላክስ ተመልካቾቻችን፣ ነሚት ነኝ እሱ ደግሞ ቴዲ ነው። ቀጥ ነው ምን ነው ምን ይሸት ነገር አለ? ምን ይሸታል? አንተ ትሸታለህ። ልጨምርልሽ? እንዴ ኖ ነስቲ በጣም ነው የሚሸተው፣ በጣም ነው የሚገባው። ብዙ ትሸታል፣ ጫማ ይሸታል። ቴዎ ሪላክሶች የሆነ ነገር ወንድ ልጅ ካልሸተተ ምኑን ወንድ ነው እናቴ? ብብቱ ጫማው ካልሸተተ አልቻልኩትም። አበዛሽ አንቺ፣ ቀንሽ እንጂ እንዴ። የዛሬ ፕራንካችን ይሄ ነው። ይህ ይመስላል ብቻ። ያው የዛሬ የምንሰራው ፕራንክ ምን መሰላችሁ? በደንብ ሳብራራላችሁ ከአስፋልት ጋር ላይ ምናምን በቃ እንፋለማለን፣ እንጣላለን ከሷ ጋር ያው። ከዛ ያው ጫማ ይሸታል ትለኛለች፣ ብብት ይሸታል ትለኛለች። እኔ ደግሞ እንደማይሸት ምናምን ቼክ አድርጉልኝ እያልኩ ምናምን ሰዎቹን የከበቡትን አሽቱልኝ ይሸታለሁ እያልን ምናምን ብቻ የሆነ ትንሽ እናወዘጋግባቸዋለን። እስቲ እሷም በጥፊ የሚመታትም ካለ እናያለን። ወይም እሱን ትሸታለህ ወንድ ነህ እዳ ታጥ የሚለውም ሰው ካለ እናያለን። የሚለውንም እናያለን ብቻ ሁለቱንም እናያለን። አራት ኪሎ ነን። ቻናላችንን ሰብስክራይብ ማድረግ አትርሱ። ቪዲዮንም ካያችሁ በኋላ ከተመቻችሁ ላይክ፣ ካልተመቻችሁ ዲስላይክ አድርጉልን። ኮመንት ላይ ደግሞ ገብታችሁ ያላችሁንን ኮመንት በቃ ይሄን አስተካክሉ፣ ይሄን ጨምሩ፣ ይሄን ቀንሱ ምናምን እያላችሁ ኮመንት ላይ ማስገቡልን። እኛ የእናንተን ሳቅ ነው የምንፈልገው። እናንተ ደግሞ ሰብስክራይብ ማድረጉን አትርሱ። እኛ የእናንተን ሰብስክራይብ እንፈልጋለን። ቪዲዮውን እንደምትወዱት ተስፋ እናደርጋለን ማለት ነው። ቆይ ደግሞ ግን ባይዜስ ስቀልድ ነው አልሸትም፣ ያበደ ነው በቃ ይመቻችሁ። ምን ሲያስመኛል? ምንድን ነው ቆይ፣ አንቺ ለምን ስራታት ነው ምን ረምት? ቆይ አንቺ ኧረ ሰው ፈሪ የኔ የኔ ብቻ ነው ሽጣ። አንቺ ቆይ ኧረ ሰው እንኳን ፈሪ ምን ሆነሽ ነው? አራባቱ ውሸቷን ነው። ይኸው ካላመንክ ይኸው ናሽተው የምር ውሸቷን ነው ናሽተው የምር አይደለም። አንቺ ምንድን ነው የምት እና ቦንስ አንቺ አባ ሲቀልል ነው ብብት ይሸታል ምናምን ትላለች። የሆነ እስኪ ማመን አሽሽ የእኔ አዎ አንቺ ምን ምናምን የት ነው የምትፈልጊው? ማንን ነው ቆይ ለምን ስራ ታትሽ ማንች ራሱ እነዚህ ማለት እስቲ አሽሽ ቆይ ይሸታል ይሽ አማይ ቼክ አድርጊ ከፈለግሽ አንቺ እኔ ጫማ ነው የሚሸተው? የኔ ጫማ ነው የሆነ እስቲ ነይ እስቲ አሽሽ ማለት ነይ እስቲ አሽሽ የኔ ይሸታል ማለት ነይ እስቲ አሽሽ አንቺ አይደብርም እንዴ አንቺ ወንድ ልጅ ምናምን ያው አሽሽ ማለት ምንም አይሸትም አራን በቃ አባቲ ካሜራ አለ ፕራንክ ነው ቤተሰብ እሺ እየቀለድን ነው የት ነው የምታልፊው ልብብ ትሸታል ምን አልኩ ትል የምትለይ በእናትሽ ጫማ ይሸታል እንዴ አንቺ ምን ነው ምን ሆነሽ ነው ምን ማለትሽ እስቲ ቆይ ይሸታል በእናትሽ ይሸታል እስቲ ሞክሪ አታታት ማረ አራንድ ለኔ እንጂ አንድ ለኔ ይሸታል የኔ ይሸታል እስቲ ይሸታል ይሸታል ቆይ እስቲ ጫማም ትለኛለች እናት። አይ ፕራንክ ነው ካሜራ እዛ ጋር ይሸታል ስሚያሽ ሲሳባ የሱ ነው አይደለም። ቆይ ቆይ ይሸታል እስቲ አባ ይሸታል ጫማ ትለኛለች እስቲ ወለ አይደለም እስቲ ቼክ አርጎ ይሸታል ካሜራ ለዛ ፕራንክ ነው ጨዋታ ነው። ብብት ይሸታል ምናምን እሺ ይሸታል ባባ ምናምን ይሸታል አይደለም። ቆይ ስኔ ኬክ አድርጊኛ በቃ አንቺ ፍረጂ አንቺ አምሽታል እንዴ? ቆይ ይኸውልሽ ጫማ ይሸታል ነው እንዴ ጫማ ነው እሺ ይሸታል እስቲ ቆይ ነይ ኬክ አድርጊ እስቲ አባ ነይ ኬክ አድርጊ ፕራንክ
እየረበሽ ናለ ማለት ኦኬ አንዴ እሺ ፕራንክ ለማን ነው ካሜራ አጋ እንት እየቀረጽ ነው ባባ እሺ ባባ ነይ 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 እሺ ፕራንክ ነው እዚህ ይኸውልሽ ካሜራ አለሽ ይዛ ፕራንክ ነው እሺ እሺ ቤተሰብ እሺ ሂድ ልቀቀኝ ላንቺ ነው ቴጅ ነው ቀና አዋሪ እንዴ ሲያስጥልሽል እንዴ ነይ አረ በእናት የምትናገረው ነገር አንተ ምሞራል የሚነካ ነው አንቺ እንደዚህ አይደለም አንቺ እንደዚህ አይደለም እንዴ አረሽ ተወፈሪ ቢያንስ ያምታን እንዴ ብትሸታል አንቺ ይሄው እንዴ እሺ እሺ ቼክ አርጊ ባማ ማን ብትሸታል ተኛለች ባባ ነይ እስቲ ቼክ አርጊ አትገናኝም ቢሆንስ እስቲ ጫማ ትለኛለች እስቲ ቼክ አርጊ ማን ይሄው ቼክ አርጊ ጫማ አትይቶ እሺ ቼክ አርጊ አይደለም አንቺ ዲን የኔ ሽፍቱ አይደለም አንተ እንትን የምትለው እኮ እስቲ ብብል የምር እስቲ ሽፍታ ቼክ አርጊ እውነት ለእውነት እንዴ ባባዬ እስቲ የምሬ ነው እኮ ነው እስቲ እስቲ ራስ ሽፍታ እስቲ ቼክ አርጊ አንቺ ታዲያ እንዴ ባንቺ ለምን ነው ተውሽ ባባዬ እዚህ አደባባይ ላይ ደብራል ምንድን ነው የምትይው አንቺ? ቆይ ይብብት ይሸታል እኮ ነው የምትለኝ ፋዘር ይሸታል እኮ ነው የምትለኝ እስቲ እስቲ ቼክ አርጉ ፋዘር እንደው የምሬ እኮ ነው ፋዘር እንዴ ምን ማለት ነው ሆናል አንተ ዝም በል እኔ ምን አውቄ እንግዲህ በእናት በቃ ዘንድሮ ምንም በቃ ሴት የለም በጣም የሚገርም ነው እና ታዲያ በጣም የምትገርም ሰው ነሽ በቃ ተው ካሜራ ነው አባት ፕራንክ ነው እሺ ፋዘር እየቀለድን ነው ፕራንክ ነው እናመሰግናለን ምክሮትም ደስ ይላል የፍቅር ነው እዛ ጋለሽ አይደለም ጋር የምትናገረው ነገር እኮ በእናትህ ምንድን ነው የምትይቆይ አንቺ ነኝ እሺ እንዴ ምን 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 ኮበናት አረ ንገርልኝ እስቲ አረ ንገርልኝ እስቲ ሳኩናት ነው ያረለውን በእናትህ ይብብሽ ነው የሆነ አንተ ምን ፕራንክ ነው እቺ አራንቺ በጣም የምትገርም ሰው ነሽ ወላሂ ተገራለሁ ለማለት ራስ ባላ መስፈታ ጋር ያውራ እንዴ አረ እሺ ካሜራ አለ ፕራንክ ነው እሺ ባንድ ነበር ቼክ አርግልኝ የምሬን እኮ ነው እሺ ነሽ ካል የምርክ ባባ አንቺ እንደዚህ ቼክ አርግና ተስተካክል ይፈታል እሺ ነኝ ሰይድ በቃ ነይ ካሜራ ዛጋ አለ ባባ ይሁንሽ ፍራንክ ነው እሺ ባባ ይ ስንቀልድ ነው እሺ ፍራንክ ነው እሺ
እንግዲህ ኢትዮ ሪላክሰርስ ተመልሰናል። ከዚህ ጫማና ከዚህ ድብት ታዋላ በጣም ደስ የሚል ነገር ነበር ያገኘነው። ሊመታኝም ያለ ሰው ነበር፣ እሱ ግን አልተመከረም። ለምን እንደሆነ አላውቅም። አይሸትማ አይሸትማ ጥዱ። እንግዲህ እናንተ ኮሜንት ላይ እንደምታግዙኝ ተስፋ አደርጋለሁ። ይሄ ኢትዮ ሪላክሰርስ እንዴት ያሸትታል? ኮሜንት ላይ የሚያግዙሽ ሸቶኛላ። እሺ ሰብስክራይቡን ኮሜንትና ላይክ አትርሱ። ዋናው አሷ ናት። በተለይ ደግሞ የኛ ቤተሰብና ቪዲዮዎቻችን ቶሎ እንዲደርሳችሁ ከፈለጋችሁ የደውል ምልክቷን ይጫኑ። በፍጥነት እኒህን የመሳሰሉ ቪዲዮዎች ወደ እናንተ እናደርሳለን። ይህ ኢትዮ ሪላክስ ነው የእናንተ። እናመሰግናለን። ይመቻችሁ።